ጥቅምት 15 ቀን 2016 ዓ.ም ለ116ኛ ጊዜ በተከበረው የሀገር መከላከያ ሰራዊት ቀን ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዓሉን በዚህ ዕለት ለማክበር መነሻ ያደረግነው አጼ ምኒልክ ለመጀመሪያ ጊዜ የጦር ሚኒስቴር መስሪያ ቤትን ያቋቋሙበትን ቀን በማሰብ ነው ሲሉ አስታውሰዋል። ይህ ዕለት ጥቅምት 15 ቀን 1900 ዓ.ም አጼ ምኒልክ የጦር ሚኒስቴር መስሪያ ቤትን ያቋቋሙበትና መስሪያ ቤቱን የሚመሩ ሚኒስትር የሰየሙበትን ቀን ነው። ሀገራችን ላይ ፍላጎት ያላቸው የውጭ ኃይሎች እንዳሉ ስለምናውቅ እየተዘጋጀን ነው ሲሉም ተደምጠዋል። ፊልድ ማርሻሉ ይህንን ይበሉ እንጂ ፍላጎት አላቸው ያሏቸው የውጭ ኃይሎች እነማን እንደሆኑ በውል አልገለጹም። በሀገራችን ላይ ዘርፈ ብዙ ፍላጎት ያላቸው ኃይሎች እንዳሉ ስለምናውቅ የሀገራችን አቅም በፈቀደልን ልክ እየተዘጋጀን ነው። እነዚህ የውጭ ኃይሎች ለኢትዮጵያውያን ተልእኮ እየሰጡ ማስፈጸም ያደርገዋቸዋል ሲሉም ተናግረዋል። ችን ዜጎች ተልእኮ ሰጥተው እየሰሩ ይገኛሉ። ሁሉንም ብሔር ተበድልሃል በሚል ስሜት ውስጥ በመክተት ለውጭ ጠላቶች ፍላጎት ማስፈጸሚያ እንዲሆኑ ለማድረግ ጥረት እየተደረገ ነው። ንግግራቸውን ሲቀጥሉ አንዳንድ ፖለቲከኞች የሚያደርጉት እንቅስቃሴ ለውጥ ስለማያመጣ ከእንቅስቃሴያቸው እንዲቆጠቡ አስጠንቅቀዋል። በዚህኛው የንግግራቸው ክፍልም ፖለቲከኞች ያሏቸው አካላት እነማን እንደሆኑ ዘርዝረው አልተናገሩም። አንዳንድ ፖለቲከኞች ከጀርባ ሆኖ በሚያደራጁት የታጠቀ ኃይል በምርጫ መንግስት የሚቀየርበትን አማራጭ ሳይከተሉ በኃይል ፍላጎታቸውን ለማስፈጸም የሚያደርጉት እንቅስቃሴ አገር ከመበተን ውጪ የተረጋጋ ስርዓተ መንግስትና የተለየ ተአምር አያመጣም። አጼ ምኒልክ በዘመናቸው ንግስናው ይገባናል ያሉትን ለመመከት እንዳደረጉት ሁሉ እንዲሁም በየዘመኖቹ ያጋጠሙ ጦርነቶችን የመከቱ ጀግኖች በዚህ የሰራዊት ቀን ክብር ሰጥተን እንዘክራቸዋለን ብለዋል ፊልድ ማርሻሉ።